ሰላም ተመልካቾቼ ውድ ቤተሰቦቼ እንደምናችሁ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ፣ በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ የመጀመሪያ የቪሎግ ቪዲዮዬን ይዤ መጥቻለሁኝ። ከዚህ በፊት አንድ የጉዞ ቪዲዮ ሰርቼ ነበር። ዛሬ ደግሞ ውሎዬን በፈረንሳይ ምን ይመስላል የሚለው አሳያችኋለሁ። እንግዲህ ተዘጋጅተናል ልንወጣ። እንግዲህ በዚህ መልኩ አውሮፕላን ተዘጋጅቻለሁ። እንግዲህ እንወጣለን። ከዛ ያው ያለውን ነገር እናያለን። የምንገዛቸው ነገሮች ሱፐርማርኬት የተወሰነ የምንገዛቸው ነገሮች አሉ። ከአንድ ሀገር ወደ አንድ ሀገር ለጉብኝትም ወይም ባጋችሁ ስትሄዱ የሚገጥማችሁ እንደገና ያላችሁ ውሎ ምን እንደሚመስል ምናልባት የኔን ነገር ለእናንተ ሼር ላድርጋችሁ በሚል ውሎዬን እንግዲህ ዛሬ ይዤላችሁ መጥቻለሁ። እንግዲህ ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጋብዛለሁ። ይህን ቪዲዮ ከወደዳችሁ ሼር ላይክ አድርጉ። ጥያቄ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ፣ አነበዋለሁ። እንግዲህ አብራችሁን ዋሉ እስከ መጨረሻው። እንዳትሄዱ ወተናል። አሁን እየሄድን ነው። አሁን እየወረድን ነው ወደ ታች እና እስቲ የምናደርገውን አብረን እናያለን። አሁን ውስጥ ልንገባ ነው። ይሄን ይመስላል እንግዲህ እንዲያምርብኝ ሰመርም መስያለሁ ወጥ ብዬ በፓሪ ሱፐርማርኬት አለ ተብሏል። እንግዲህ እዛ ሄደን የተወሰነ የምንፈልጋቸው ነገሮች አሉ። እነሱን ገዝተን ተመልሰን እናስቀምጥና የምንጎበኛቸው ቦታዎች አሉ። ወደዛ ደግሞ ይዘናችሁ እንሄዳለን። አብረን እንጎበኛለን። ሜትር ላይ ነው ያለው፣ ግን እኛ ወደ ሌላ መንገድ እየሄደን እየዞርን ነው ያለነው። መንገድ ስተናል መሰለኝ። ለነገሩ ዞረን እናገኘዋለን እና ያው ቦታውንም እያየን ነው። በተለይ ደግሞ አየሩ በጣም አሪፍ እንደጠበቅኩት ነው ያገኘሁት። አይረብሽም፣ አያፍንም፣ በጣም ሞቃት አይደለም። ቆንጆ አየር ሆኖ ነው ያገኘሁት። በጣም ወድጄዋለሁ፣ ደስ ብሎኛል። እንግዲህ እየተጓዝን ነው። አሁን ወደ ሱፐርማርኬት እየተጠግን ነው። አንድ ሱፐርማርኬት ሄደን ዕቃ እንገዛለን። ፓርኪንግ አለው። በጣም ትልቅ አለ እኮ። ፓርኪንግ አላቸው የራሳቸው። በጣም ሰፊ ትልቅ እኮ ነው። እንዲህ ነኝ እንግዲህ ጉዟችን ላይ ሱፐርማርኬቱን እየፈለግነው ነው። ከዛ በኋላ ደግሞ የምንሄድባቸው ቦታዎች አሉ። አብረን እናያለን፣ እንጎበኛለን። አብራችሁ እስከ መጨረሻው ብዙ ቆንጆ ነገሮች ታያላችሁ። እስከ መጨረሻው አብራችሁ ቆዩ። መልሰን እንገናኛለን። እንደምትመለከቱት አሁን ሱፐርማርኬት ደርሰናል። ውስጥ ነው ያለነው፣ እያየን ነው። እንግዲህ እዚህ ጋር ፍሩቶች አሉ የተዘጋጁ። እነሱን ያው ፒክ አደርጋለሁ፣ ምክንያቱም ፍሩት ሼክ እጠቀማለሁ ቁርስ ላይ። ስለዚህ አንዳንድ ነገሮችን ፒክ እያደረግን ነው። እዚህ ጋር አትክልቶች አሉ። እንግዲህ አንዳንድ የምንፈልጋቸው ነገሮች ስለሚኖሩ ወደ ሱፐርማርኬት መጣን። እንግዲህ ፒክ አድርገን እንሄዳለን። በነገራችን ላይ ሱፐርማርኬትም ሆነ ማንኛውም ቦታ ላይ ያሉ ፕራይሳቸው ከኢታሊ በጣም ይለያያል። 3 እጥፍ ይጨምራል። እዚህ ፓሪስ ላይ ኢታሊ ኑሮ ርካሽ ነው። አስቤዛ ምናምን ሁሉ ማንኛውም ነገር ርካሽ ነው። እዚህ ግን ያው ይጨምራል። ይህንን ላሳውቃችሁ ብዬ ነው። ምናልባት ከኢታሊ ስለምትሄዱ ካላችሁ በነገራችን ላይ የገባንበት መሸጫ ሱቆች የተለያዩ ቦታዎች ላይ
እዚህ ሀገር ካየሁት ነገር በጣም ደስ የሚለው የውጭ ዜጎች ሁሉም ቦታ ገብተው ይሰራሉ። ሱፐርማርኬት ላይ ራሱ ካሼሮች ጥቁሮች ናቸው። በጣም ደስ ይላል። ሁሉም ብዙ የውጭ ዜጎች አሉ። ታክሲ ሹፌሮች ሁላ በብዛት የውጭ ዜጋ ነው። በጣም ሰራተኛው በብዛት ያየሁትና እንደገና እንግሊዝኛ ይናገራሉ። ብዙዎቹ አብዛኞቹ እንግሊዝኛ ይናገራሉ። በጣም የወደድኩት ተመችቶኛል። ምክንያቱም እኛ ጋር ኢታሊ እንደዚህ አይደለም። እኛ ያለንበት ቦታ እዚህ በጣም ደስ ይላል። ሁሉም እኩል ነው። በዛ ላይ በጣም ተግባቢዎች ናቸው። ሰው ይተባበራሉ። እያንዳንዱን ነገር በቃ አቅጣጫ ምናምን ስንጠይቃቸው ሁሉ በደንብ ይነግሩናል። በጣም ደስ ይላል። በጣም ደስ የሚል ህዝብ ነው ያለው። በጣም ወድጄዋለሁ። አንዳንዴ እዚህ በመጣው ኖሮ ብዬ ማስባለሁ። ምክንያቱም በጣም አንዳንድ ቦታ ላይ ካለው ነገሮች አንጻር እንደዚህ ዘረኛ ምናምን ሲሆኑ ያስከፋል። ይሄ ደግሞ በጣም ደስ ይላል። ሁሉም የውጭ ዜጋ ጠቅላላ በአት ነው። የብዙ ሀገር ዜጎች አሉ። ብዙዎቹም ብቻ መግለጽ አልችልም። በጣም ደስ ይላሉ፣ ይግባባሉ፣ አድናቆትም ይሰጣሉ። በጣም ደስ ይላል እና ያከብራሉ። በጣም ደስ ይላል። ነዋሪዎቹም በጣም ደስ ይላሉ። ፈረንሳዮቹ በጣም እና ቋንቋቸው ሁሉ በጣም ነው ደስ የሚለው። ከዚህ በፊት እኔ ኢትዮጵያ እያለሁ ያው አንድ ኮርስ ምናምን ነገር ወስጃለሁ ፈረንሳይኛ ቋንቋ፣ ግን ያው ረጅም ጊዜ ስለሆነ ረስቼዋለሁ። ግን የሆነ አክሰንታቸው ደስ ይላል። ቋንቋቸው በዛው ባለመቀጠል በጣም አዝኛለሁ። ግን ምክንያቱም ቋንቋ ማውራት ይፈልጋሉ፣ ካልተወራበት ይጠፋል። ሌላችንም በጣም ይተባበራሉ። በጣም ደስ ይላሉ። እዚህም በጣም ብዙ ቱሪስቶች ይኖራሉ። ደስ የሚል ጊዜ እያሳለፍን ነው። ገና እየዞር የምናያቸው ቦታዎች አሉ። እንግዲህ አብራችሁ ሁሉ እስከ መጨረሻው ወተን እስክንገባ ድረስ ያለውን አሳያችኋለሁ። ሳላበዛባችሁ እንግዲህ አጠር አድርጌ ወደ እናንተ አመጣለሁ። እስከ መጨረሻው አብራችሁ እንድትሆኑ ግብዣዬ ነው። እሺ ቤተሰብ ወደ አይፍል ታወር እየሄድን ነው። ቱራፌል ወደዛ እየሄድን ነው እና ጎበኝ ልናየው። ሁሉም ቱሪስቶች መጥተው ሳያዩ እዛ ሳይደርሱ የማይመለሱበት ቦታ ነው። እንግዲህ እኛም ወደዛ እየሄድን ነው። እስክናየው እንግዲህ ጓጉተና በጣም ከሩቁ በጣም ረጅም ነው። እዚህ አካባቢ ነው ደርሰናል ቦታው ላይ። እስቲ እኛም ሄደን ወጉ ይድረሳል። ከተማዋን እናሳያችሁ እስቲ። ዋው ቱሪስቶች Yes. ደስ እያለኝ የሚለው ዘመን አፌ የመጣ ቅድም የሆነ ቪዲዮ አይቼ ነበርና ቲክቶክ ቪዲዮ አፌ ላይ ቀረ። የለበስኩትን ቀሚስ ብዙ ሰው ወዶታል እና ብዙ ሰዎች አድናቆት እየሰጡ ነው የሚያልፉት። ሰዎች ብዙ ያዩኛል እና እንግዲህ አሳምሮኛል። የአመቱ ከለርፉል ቀሚስ ዲዛይኑ ሁሉ ውብ የሆነ ቀሚስ ነው። ማቺንጉ ከላይ እስከታች እንግዲህ አሳምሮኛል። ይህን ቀሚስ ብዙ ሰው ወዶታል። እንግዲህ በዓለማችን አንደኛ ከሚባሉ ከተሞች አንዱ ፓሪስ ነው እና ወደ ፓሪስ መጣን። ፓሪስን ልንጎበኝ ደርሰናል። ጉርጓር ምሰና እንደምታዩት አፍል ታወር ጋር ደርሰናል። ፈረንሳዮቹ የሚጠሩት ቱራፌል ይሉታል። እሱ ጋር ደርሰናል። እንደምታዩት እንግዲህ አሁን ወደሱ እንሄዳለን። ብዙ ሰው አለ ተብሏል። ከስር ያው ወደ ላይ ለመውጣት በጣም ብዙ ሰው ካልበዛ ካልተጨናነቀ ወረፋው ካልበዛ እኛም ወደ ላይ ወተን እንመለከታለን። እስቲ እንጓዝና እንመልከት ሁሉ ነው።
አይፍል ታወር ፓሪስ ፈረንሳይ በቫም ደ ማርስ ላይ የሚገኝ የብረት ጥልፍልፍ ግንብ ነው። ስያሜውን ያገኘው ኩባንያው ማማውን በሰራው ኢንጂነር ጉስታፍ አይፍል ነው። ጉስታፍ አይፍል የነደፈው የሌላ ታዋቂ የመሬት ምልክት አካል ነው። የመጀመሪያው ቁፋሮ ስራ ጥር 26 ቀን እንደ አውሮፓ አቆጣጠር 1987 ተጀመረ። የተገነባውም የፈረንሳይን አብዮት 100ኛ ዓመት ለማክበር ነበር። አይፍል ታወር ወይም ፈረንሳዮች እንደሚሉት ላቱር አይፌል በዓለም ላይ በጣም ከሚታወቁ ምልክቶች አንዱ ነው። ግንቡ የተገነባው እንደ አውሮፓ አቆጣጠር 1889 ነው። የተገነባበት ምክንያት በፓሪስ ለሚካሄደው የዓለም ትርኢት ማዕከል እንዲሆንና የፈረንሳይን አብዮት 100ኛ ዓመት ለማስታወስና የፈረንሳይን ዘመናዊ የሜካኒካል ችሎታ በዓለም መድረክ ለማሳየት ታስቦ ነበር። ከስሩ ነው ያለነው። በጣም ብዙ ሰው አለ። አሁን እንግዲህ ከስሩ ነው ያለነው። አይፍል ታወር ከስሩ ነው ያለነው። ከታች ወደ ላይ ተመለከትን ነው። እንግዲህ በጣም ብዙ ህዝብ አለ። ወደ ላይ ለመውጣት እየተሰለፈ ብዙ ሰው አለ። በጣም ብዙ ህዝብ ነው ያለው። ዙሪያውን አላሳያችሁም። እንግዲህ አሁን እዚህ ጋር በጀልባ በመርከብ ብዙ ቱሪስቶች እየተዘዋወሩ ከተማውን ቦታዎችን ያያሉ፣ ይጎበኛሉ ማለት ነው። ከመላው ዓለም ብዙ የመጡ ቱሪስቶች አሉ፣ እኛን ጨምሮ ማለት ነው። እና በጣም የሚያምር ውብ ከተማ ነው። ከዓለማችን እንግዲህ አንደኛ ከምትባለው ዋ ከተማ ፓሪስ ነች። ፓሪስን በጣም ብዙ እንግዲህ ከተለያየ ዓለም ወደ ፓሪስ መጥቶ ይህንን ቦታ ሳይረግጥ ሳይጎበኝ የሚመለስ የለም። እንግዲህ አይፍል ታወር ሌላኛው ስያሜው የፍቅር ምልክት ነው። ከመላው ዓለም የመጡ ለብዙ ሺህ ጥንዶች የፍቅር ምልክት ይሆናል ተብሏል። በሺህ የሚቆጠሩ የጋብቻ ፕሮፖዛሎች በሚያምር ማማ ስር በየዓመቱ ስለሚካሄዱ ነው ተብሏል። እንግዲህ እንዴት እንደሚያምር ለእድሜ ልክ ነው እንግዲህ ይሄ ታሪክ ሆኖ የሚቀመጠው። ምክንያቱም እዚህ የሚያምር ቦታ ላይ በሚያምር ስፍራ ታሪካዊ የሆነ ቦታ ላይ ፕሮፖዝ መደረግ መቼም ከህይወት እስከ ህይወት ፍጻሜ የማይረሳ ነው ብዬ አምናለሁ። ምክንያቱም ትልቅ ነገር ትልቅ ቦታ አለው ብዬ አስባለሁ። በጣም ውብ ታሪክ ነው። Sí, obvio. Pero una vez que te dormís. በጣም ብዙ ጫጫታ አለ። ኦዲዮ ለማስገባትም በጣም ይፈልጋል። እና አሁን እዚህ ወደዛ ወደ ቤተ መንግስት ደግሞ እንሄድና
ያው ተመሳሳይ ስለሆነ ብዙም አዲስ ስለማይሆንብን እንግዲህ አሁን ጨርሰን እየተመለስን ነው። ሁላችን ይሄን ይመስል ነበረ። በጣም አመሰግናለሁ ስለተከታተላችሁ። ቻናሌ አዲስ ሆናችሁ ሰብስክራይብ አድርጉ። ቆንጆ ቪዲዮ ይዤላችሁ እመጣለሁ። ዛሬው ይሄን ይመስላል። ሰላም ሁኑልኝ።